ይሄ ልብስ የፈትል ልብስ ነው። እንደምታዩት እንግዲህ ጥምቀት ደርሷል አይደል? በጣም የሚያምር እዚህ ላይ መቀነት ይደረግበታል። ቆንጆ ልብስ ነው። ዋጋው 9 ሺ ነው። ይሄ ሲለብስ በጣም ነው የሚያምረው። መቀነት ነጠላ አለው። በዶቃ ከለር ነው መቀነት እና ነጠላው። ይሄው እጅ ላይ እንዴት እንደሚያምር ከፈለጋችሁ ላስቲክ እዚህ ጋር መግባት ይችላል። የወገብ ላስቲክ መግባት ይችላል። ብትኑ ይመጣል። ከለሩ ይሄ ነው። ስፋቱ ልዩት። የተጠረጠረ ፈትል ለምትፈልጉ ሲጠረጠር ደግሞ ጠበብ ይላል። ይሄ ስለተበተነ ነው። ነጠላው በዚህ ከለር ነው። መቀነቱ በዚህ ከለር ነው። በጣም የሚያምር ዋጋ 9 ሺ ያምራል። በጣም የሚያምር ይሄ ደግሞ ቀይ ጎንደሬ ነው። በጣም ነው የሚያምር። ዋጋ 5 ሺ ብር ነው። ለምትፈልግ በአረንጓዴ መታዘዝ ይችላል። በቀይም እንደዚሁ አልቆለት 5 ሺ ነው። ነጠላ መቀነት አለው። በጣም ቆንጆ ልብስ ነው። ይሄ ይገባል። የኔ ወጅ ወፍሮበታል። አልገባም ብሏል፣ ግን ለቀጣ እንላለ ሰው ይገባል። ለወፍራምን ሰፊ ይሆናል። ይሄ ይሰፋል። ይሄ ደግሞ ቶጎ እንደረኛ ነው። በባለፈው ማስቀርጸነዋል፣ ሰው አዞናል ወዶት። አሁንም ይሄ እንደዚህ ያምራል። ቶ ነው የሚባለው። ነጠላ መቀነት አለው። ነገራችን ላይ እዚህ ፋኖ መጨመር ይችላል ለምትፈልጉት። መስቀሉ መጨመር ይችላል። እንደዚህም ንጹህ መሆን ይችላል። እጁ እንደዚህ ያምራል። በጣም ቆንጆ ነው። ዋጋ 6 ሺ። ሺ ጎንደረኛ ደግሞ ምን ትባላለች? ቀጭን ጎንደረኛ ነው የሚላት። ደስ ነው የምትለው። ፋሽን ነች። በቀይ በዶቃ በሰማያዊ በፒንክ በፈለጋችሁት ከለር መሰራት ይችላል። በጣም ነው የሚያምረው። በትልቅ ነጠላ ሆኖ 4 ሺ ብር ነው። በትንሽ ነጠላ ከሆነ 3 ሺ 5 ነው። ትልቅ ትንሽ ነጠላ የሚባል አለ። ትልቅ መቀነት ትልቅ ነጠላ ከሆነ 4 ሺ ብር ነው። እጁ እንደዚህ ነው። እጁ እንደዚህ ነው የሚለበሰው። ለማንኛውም ሰው ይገባል። የኔ እጅ ወፍራም ነው እንግዲህ ይገባል። ለቀጭንም ሰው ይሆናል። እንደዚህ ነው። ዋጋ 4 ሺ ነው። ትንሽ ነጠላ ለምትፈልጉ ደግሞ 3 ሺ 5 ነው። በፈለጋችሁት ከለር መሰራት ይችላል። መጪው ጥምቀት ስለሆነ ለሁሉ ሰው ያስፈልጋል። ይሄ ልብስ ቆንጆ ልብስ ነው። ከአሁኑ ይዘዙ። ይሄ ልብስ ደግሞ አዲስ ልብስ ነች። በጣም ነው የምታምር። ስፋቱን ታየዋለህ። ያልኩ ስፋት 7 ሺ ነው ዋጋው። እንደዚህ ብሎት አልቆለት እንደዚህ እንደዚህ ተጠልፎ እንደዚህ ተሰፍቶ 7 ሺ ነው። እስራኤል መሄድ ነው። እስራኤል ያለች ደንበኝችን ያዘዘችኝ ወፍራም ነች። እዛ እንዲሰፋው በጣም ነው የሚያምር። ዋጋ 7 ሺ። የምንነግራቸው ዋጋዎች ካለቀላቸው ልብስ ከሆኑ ቀሚስ ከሆኑ በኋላ ነው። ይሄም ቆንጆ ልብስ ነው። ወደ እስራኤል የሚሄድ ነው። የፈትል ነው። ፈትል ልብስ ነው። ዋጋ 12 ሺ ብር ነው። በጣም ነው የሚያምር። እንደምታዩት ሰፊ ነው ጥልፉ። ዋጋው ግን ቀለል ያለ ነው። እንደ ጥልፉ ትንሽ ዲዛይኑ ተወዳጅ ዲዛይን ነው እንጂ አዲስ አይደለም። እነዛ ነው። ዋጋ 12 ሺ ብር ነው። ለገበያ ለምትፈልጉ የትም ሀገር ሁናችሁ ብዙ ሰዎች ነገራችን ስራ አስጀምራል። ውጭ ያሉ ሰዎች እንዴት ይሻላል እንደዚህ ስራ ልንጀምር ምናምን ሲሉን ዋጋ አስተያየት እያደረኩ እንደዚህ እንደሚሰራ እና እንደዚህ መጠነኛ ከ5 ሺ እስከ 10 ሺ ብር ያሉ ዋጋዎችን እልክላቸው እና ባላቸው ጓደኞች ጋር አላል ከአካባቢ ላላቸው ሰዎች ጋር ይሸጣሉ። ከዛ በኋላ ወደ ንግዱ ቀስ ቀስ እያሉ ይህን ቤታቸው ላይ ሆኖ ነው የሚሰሩ እንዲህ ኦንላይን ስለሚሰሩት እና ስራም ለሚጀምሩ ሰዎች ከስራችሁ ባሻገር ጎን ለጎን መሰራት ይችላሉ። በተለይ ውጭ ሀገር ላሉ ሰዎች በጣም ብዙ ነገር እንግዲህ እናንተ ባላቅም ይሰራል። ለምን ፖስት ማድረግ ነው ኦንላይን ላይ። ይሄ ልብስ አለ ብለህ እንትን ብትል እኔ በአፋጣኝ ሰርቼ እልካለሁ። የትም ቦታ መሰራት ስለሚችል ይሄ ልብስ እንደዚህ ብሎ ዘንጦ አልቆ 9 ሺ ነው። እስከታች ወርዶ በጣም የሚያምረው ተወዳጅ ልብስ ነው። ይሄ ልብስ ከኋላ እንደዚህ ሰፊ ነው። በጠባብም አለው በፈትልም አለው። በፈትል ሲሆን 11 ሺ ነው። በመነን ሲሆን 9 ሺ ነው። እንደምታዩት ቆንጆ ልብስ ነው። ይች ልብስ ደግሞ በጣም የምታምር ምርጥ ደንበኛችን ነች። ዘወትር የምታሰራ ነች። በቃ አንዱ ሳይድ አንዱ ነው። ደስ የምትለች ሰፊ ነች። ወፍራም ነች። በጣም ነው የምታምር። ዋጋ 7 ሺ ነው የተሰራላት። አዲስ ዲዛይን ስለሆነች እና 5 አርብ ነው ልብሱ። በ5 አርብ ነው የተሰራላት።
ዋጋ 7000 ይሄ ልብስ ደግሞ በጣም የሚያምር ካሁን በፊትም ደጋግመን ሰርተነዋል ለሰርግ ይሆናል ለሁሉም ፕሮግራም ይሆናል ለእናቶች ይሆናል ይሄ መስቀል ቅርጽ ነው ያለው ይሄ ነገራችን መስቀል ነው እንደዚህ ሲለበስ ነው የሚታወቀው አዎ ፊቱ ላይ አምጥነዋል በጥፍ ታየው ለመስቀል ቅርጽ ታች ያለው ዲዛይን እዚህ ጋር አዎ ዋጋ 14000 አዎ ይሄ ልብስም ያምራል እንደዚህ ቆንጆ ልብስ ነው ሳትዩ አቀጠን ያለሽ ልጅቷ አቀጠን ያለሽ ስለሆነች ይቅርታ አዎ ጥልፍ ነው ያምራል 17000 ብር የተሰራላት እንደዚህ ያምራል ሰብስክራይብ አድርጉ ሼር አድርጉ ላይክ አድርጉ ለእናንተ ነካ ማድረግ የሆነው ነገር ለኛ በጣም ይጠቅመናል ማለት ነው ይሄ ለሰርግ መሆን ይችላል ቀበቶ አለው አዎ በጣም ነው የሚያምር ለሰርግ ከሙሽራ ጋር ሲለበስ ከካባ ጋር ሲደረግ በጣም ነው የሚያምር ጥልፉ እንዴት እንደሚያምር በጣም ቆንጆ ልብስ ነው ይሄ ልብስ ካሁን በፊትም ተቀርጿል ግን ደግመን ሰርተነዋል የሚያምር ልብስ ነው ቆንጆ ልብስ ነው በስማ እንዴት እንደሚያምር አዎ በጣም አይ ማንኛውም ሰው ማሰራት ይችላል ግን ያው መስቀል ከሌለው እነሱ ብዙ ጊዜ ጥያቄ ስለሚያቀርቡልን ይሄን ብታሰሩልን እንዳስተያየት እንናገራለን እንጂ ለሁሉ ሰው ይሆናል ማንም ሰው ይለብሰዋል በጣም ነው የሚያምር ዋጋ 15000 ጥልፍ ነው ይሄ ልብስ ታይቷል ካሁን በፊትም አዲስ ልብስ ነው እንዴት እንደሚያምር የሙሽራ ልብስ ነው አዎ ከወንዱ ሲለበስ በጣም ነው የሚያምር ቀላል ነው ስራው ማለቴ እንደ ጥልፉ ይሄ እንትን ነው አዎ ከባድ አይደለም ይሄ ስስ ነው እንዴት እንደሚያምር የአርቡ ስፋት ታይዋል አራት አርብ እኮ ነው ግን አዎ እንዴት እንደሚያምር በቃ ሙሽሮች እዛዝን ታሎ ለሰርጋችሁ ቆንጆ አድርገን እናደርሳለን ይሄ ፈርጥ ነው ይሄ ፈርጦች ታይዋል ይሄ ፈርጦች ነው የተተከሉት እነዚህ ፈርጦች ናቸው እነዚህ በሙሉ መታያቸው ነጭ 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 እንደደቃቀና ካሜራ ላይ ይገባላል እነዚህ ፈርጥ ናቸው በሙሉ ከዚህ ስር ያሉት እንዳለ ከስር ያሉት ፈርጥ ናቸው አይነቀልም ፈርጡ አዎ ምን ቢደረግ አይነቀልም ፈርጡ በጣም ነው የሚያምረው እንዴት እንደሚያምር ስራው ነው ዋጋ 40000 ብር ነው አዎ ነጠለውን አንጮ ታይዋል እንዴት እንደሚያምር ለእናቶችም መሆን ይችላል ልጆቻቸውን ለመድሩ እናቶች ዝንጥ ድምቅ ማለት ለምትፈልጉት ይሆናል እጁ ጅጌ ሙሉ መሆን ይችላል ጅጌ አጓጎል መሆን ይችላል ይሄ አንገቱ ቅርጽ መቀየር ይችላል ቪኦ ምናምን መሆን ይችላል አዎ ይሄ ቀበቶ ነው ይሄ ከዛው የተሰፋ የተጠለፈ ነው ግን የሚነሳ ቀበቶ መሆን ይችላል እንዴት እንደሚያምር እዩት ይሄን በደንብ ያዝልኝ ለሙሽሮች አዎ ጥያቄ ለሚጠይቁ ሙሽሮች ወይም ስራችን ላይ መጠራጠር እንዳይገባችሁ እንዲቆንጆ ሆኖ ይሰራል ይሄ ሲጀመር ሁለት አይን መነን ነው ሁለት አይን ማለት ወፈር ብሎ የተሸመነ መነን ይሄ ዳብል ነው እንደገና ተጨማሪ አርግለው ተጨማሪ ገበር አለው አዎ በጎን ዚፕ አለው ማስፊያ ማጥበቢያ በጣም ነው የሚያምረው ጥልፉ ከስር አይኮሰኩስ ምን ምን አይልም ይኸውልህ ልቅም ያለ ነው እንዴት እንደሚያምር ሙሽሮች አወቅታችሁ ስለሆነ አሁን የምትዳሩ ጥር ላይ በፈለጋችሁ ወቅት የምትዳሩ እንዴት እንደሚያምር እዩ እዚህ ጋር ያለውን ቅርጽ እየው ያው ማብራሪያ በዛውበት በደንብ ይታይ ብዬ ነው እንደዚህ ታያቸዋል እንዴት እንደሚያምሩ በጣም ነው የሚያምሩት ዋጋ ቀላል ነው እንደ ድካሙ ዋጋው ቀላል ነው ከእውነት በጣም ብዙ ድካም አለው አዎ ይሄ ለእነዚህ ነገር ለሚለጥፉት ራሱ የምትከፍለው የምትገዛበት ዋጋ ውድ ናቸው ቁጭ ብሎ ስራይብሎችን ሲለቅም አዎ ይሄ ነጠለው ነው አሳይቻለሁ ቀድመን እንዴት እንደሚያምር ትልቅ ነው ነጠለው እንደዚህ ሲለበስ አዎ ውበቱን ላሳያችሁ ይሄን በደንብ እንግዲህ አይዮ እንደሚያምር
بيتنيوم يا عالم كفل بيتنيوم بوتا بتوانو دولولن بالاچوبت يدرسال بطرات تسرتو معناتنو سبسكرايب ادرغو شير ادرغو لايك ادرغو لنانته نكا ماردرك يهونو نغر لنيا بتام يدقمنال معناتنو